እየተከታተላችሁ የምትገኙት በቀጥታ እየተላለፈ የሚገኘውን የቀዳሜ ኩለቀን ዜና መጽሔታችንን ነው ተመልካቾች በዚህ መናልፈው ወደ ቢዝነስ መረጃዎቻችን ይሆናል መረጃዎቹን ሊያደርሰን ደግሞ ሀብታሙ ቦጋለ እዚህ ስቱዲዮ እየተበቀን ይገኛል ሀብታሙ ከመረጃዎቹ ጋር መልካም ቆይታ አመሰግናለሁ እንደምን ዋላችኋል የተከበራችሁ ተመልካቾቻችን ከኩለቀን የቢዝነስ ዘገባዎች ጋር አብራችሁን ቆዩ የአማራ ክልል ገንዘብ ቢሮ የፊዚካል ፖሊሲዎችን በማመንጨት በመተንተን ፍታዊ የሀብት አስተዳደር በመዘርጋትና የውጭ ሀብትን የማስተባበር አጋርነትን በማጠናከር የክልሉን ህዝብ ኢኮኖሚያዊ እንዲሁም ማህበራዊ ተጠቃሚነት ለማረጋገጥ እየሰራ ይገኛል። በ2015 በጀት ዓመት በአንደኛው ሩብ ዓመትም በክልል ደረጃ ከተወገዱ አገልግሎት ከማይሰጡ ንብረቶች ብቻ ከ40 ሚሊዮን ብር በላይ ገቢ መገኘቱን አስታውቋል። በቢሮ የዋጋ ጥናትና ማስወገድ ዳይሬክቶሬት ዳይሬክተር ወይዘሪት ያምሮታይቸው በክልሉ ከሚገኙና አገልግሎት ከማይሰጡ ተሽከርካሪዎች በግልጽ ጨረታ ሽያጭ ከ40 ሚሊዮን ብር በላይ ገቢ መገኘቱን ገልጸዋል። በንብረት አስተዳደር መመሪያ መሰረት ከተሽከርካሪና ብረታ ብረት በስተቀር ቋሚ ንብረቶችን በየደረጃው የሚገኙ የመንግስት ተቋማት በአስፈጻሚው አካል እየወሰኑ የማስወገድ ስልጣን አላቸውም ሲሉ ወይዘሪት ያምሮት ተናግረዋል። ዳይሬክተሩ አክለውም በከፍተኛ ብልሽት የማይጠገኑ የመለዋወጫቃ በገበያ ላይ የማይገኝላቸው ለማደስ የሚያስፈልገው ወጪ ከንብረት ዋጋ ጋር ሲነጻጸር ከፍተኛ ከሆነ በቴክኖሎጂ ኋላ ቀርነትና በርጅና ምክንያት ንብረትን ለማስወገድ የሚያስችሉ ናቸው ብለዋል። የመንግስት የንብረት ማስወገጃ ዘዴዎች ንብረቱን ለሌሎቻቻ ወይም ቅርንጫፍ የመንግስት መስሪያ ቤቶች ማስተላለፍ ለሲቪል ማህበራት በስጦታ መስጠት ንብረቱን ባለበት ሁኔታ በግልጽ ጨረታ በመሸጥ የንብረቱን ጠቃሚ አካላት ለመለዋወጫነት በመጠቀምና ምንም ጠቀሜታ የሌለውን ንብረት በውዳቂነት ተወስኖ በመቅበር ወይም በማቃጠል ማስወገድ እንደሚቻልም ዳይሬክተሯ ተናግሯል። መረጃውን ያደረሰን የአማራ ክልል ገንዘብ ቢሮ ነው። የንግድና ቀጠናዊ ትስስር ሚኒስቴር በቅርቡ ተግባራዊ እንዲደረግ ያወጣውን መመሪያ ተከትሎ በሲሚንቶ ዋጋ ላይ ቅናሽ መታየቱን በባህር ዳር ከተማ ለአሚኮ አስተያየታቸውን የሰጡ ሻጭና ገዢዎች ተናገሩ። የሲሚንቶ ነጋዴዎች በቀጣይ ከፋብሪካ የሚያወጡበት አሰራር ቢዘረጋ በዋጋው ላይ የበለጠ ቅናሽ ሊኖር እንደሚችልም አስተያየት ሰጪዎች ተናግረዋል። የሲሚንቶ ምርት በተሻለ አቅርቦትና ዋጋ ለተጠቃሚው ይደርስ ዘንድ መንግስት በፋብሪካዎች የማምረት አቅም ማሳደግ ላይ በትኩረት ሊሰራ እንደሚገባም የኢኮኖሚ ባለሙያው ተቆሟል። አክሊሉ ምንተስኖት ተጨማሪ ያለው በሀገር አቀፍ ደረጃ የተከሰተውን የሲሚንቶ ምርት እጥረት በጊዜያዊነት ሊፈታ ይችላል ያለውን አዲስ መመሪያ የንግድና ቀጠናዊ ትስስር ሚኒስቴር ከቀናት በፊት ይፋ አድርጓል። ላለፉት 6 ወራት ገደማ በመንግስት ቁጥጥር ስር ተግባራዊ ሲደረግ የቆየው የሲሚንቶ ግብይት የታለመለትን ግብ አለማሳካቱ ለመመሪያው መቀየር እንደ ምክንያት ተቀምጧል። አሁን ላይ ተግባራዊ እንዲደረግ በወጣው አዲስ መመሪያ የሲሚንቶ የመሸጫ ዋጋ ከመነሻው በመንግስት የሚወሰን ሲሆን ከፋብሪካ ከወጣ በኋላ ኃላፊነቱን ለሲሚንቶ አምራች ፋብሪካዎች የሰጠ ነው። በባህር ዳር ከተማ በግንባታ ስራ ላይ የሚገኙት አቶ መልካሙ ምንይችል ገበያው በተወሰነ መልኩ ነጻ በመደረጉ ከበፊቱ በተሻለ ዋጋ መግዛት ጀምረናል ይላሉ። ሲሚንቶ በጣም ችግር ነበር። 2200 ብር ነው የገዛው እየሰራ የነበረ። አንበይ ሰሞን ቀንሶ ደግሞ አሁን 1700 ብር ገዝቼ እየሄድኩ ነው። ጋንስ 500 ብር ልዩነት አለው ወይ ሰሞን ከተሰጠው መግለጫ በኋላ የአምስት ወር ልዩነት አለ። በጣም ደስ ይላል። ሲሚንቶ በተሻለ አቅርቦትና ዋጋ ለተጠቃሚው ይደርስ ዘንድ መንግስት በፋብሪካዎች የማምረት አቅም ላይ በትኩረት ሊሰራ እንደሚገባም ጠቁመዋል። ሞር ፋብሪካዎች እንዲያመርቱ ቢደገፉ ጥሩ ነው። ገበያው ግን ነፃ መሆኑ ጥሩ ነው። ውድድርን ይፈጥራል። ብዙ አከፋፋይ በሚኖር ሰዓት ውድድር ይፈጠራል። ውድድር ካለ የዋጋ መቀነስ ይኖራል። ስለዚህ ወደ አንድ ሰው ሁለት ሶስት ሶስት አድርገው ወደ ሞኖፖል ይሆናል። በተወሰነ ቁጥር ሲሚንቶ በተወሰነ እጅ ውስጥ ካደረከው እዚህ ላይ አታገኘውም። ዋጋው ውድ ነው የሚሆነው። ተሳታፊ ቢሰፋ ግን ኮምፒቲሽን ይኖራል፣ ዋጋ ቅናሽ ይኖራል። የግንባታ የሚገነበው ሰው ተጠቃሚ ይሆናል። ከፍተኛ የሆነ የስራ እድል ይፈጠራል፣ ወደ ግንባታ ስለሚገባ ማለት ነው። አሁን ሞስ ግንባታዎች እየቆሙ ስለሆነ የስራ እድል ላይም ትልቅ ጫና አለው። ስራ ፈትንም እያፈራ ነው ያለውና ሲሚንቶ ትልቅ ዋጋ ያለው እንትን ነው። ሞት ተሳታፊው ቢሰፋ ጥሩ ነው። በባህር ዳር ከተማ በሲሚንቶ የችርቻሮ የንግድ ስራ ላይ የተሰማሩት አቶ ደሳለኝ አላምረው ቀደም ሲል ከንግድ ስርዓት ውጪ ሆኖ መቆየታቸውን ተናግረው አሁንም ቢሆን ከፋብሪካዎች በቀጥታ መግዛት የሚችሉበት አሰራር ቢፈጠር ዋጋው አሁን ካለበትም ሊቀንስ እንደሚችል ይናገራሉ። 2200 እስከ 2300 የነበረ ሲሚንቶ መንግስት የፌዴራል ንግድና ቀጠናዊ ትስስር ነጻ ገበያ ነው መግለጫ ከሰጠ ጊዜ ጀምሮ 1750 ብር ደርሷል። አሁን ዛሬ አሁን ባለበት ፌር ነው ማለት አይደለም፣ ገና ይቀረዋል። የዛሬ 5 ዓመት
በመንግስት የሚወጡ መመሪያዎች እንዲፈጸሙ ከተፈለገ በቅርሚያ ጠንካራ ተቋማት መገንባት ላይ ትኩረት ሊደረግ ይገባል ብለዋል። አስራ አምናምን ስሚንቶ ወርቃዎች ከሀገሪቱ ፍላጎት አንጻር የሚያዳርሱ ስላልሆኑ ብዙ ጊዜ ኦሊጎፖሊስቲክ ለምንለው በኢኮኖሚክስ ማርኬት ስትራክቸር የተጋለጡ ናቸው። ያ ማለት ደግሞ ራሳቸው ዋጋን የመወሰን ራሳቸው አቅርቦታቸውን ለሚፈልጉትና በሚፈልጉት አቅጣጫ ብቻ የማድረስ አቅም ይኖራቸዋል። በእንዲህ አይነት የግብይት ስርዓትና በእንዲህ አይነት የማርኬት ስትራክቸር ግዴ መንግስት አልቃ መግባቱ ሳይንሱ የሚደግፈው ነው። ከነጻ ገበያ አኳያ አዲሱ መመሪያ ክፍተቶች ያሉበት ነው ያሉት የኢኮኖሚ ባለሙያው መሰረታዊ ለውጥ ማምጣት የሚቻለው ምርትን እንዲጨምሩ ፋብሪካዎች ላይ መስራት ሲቻልም ነው ብለዋል። አንዱና ትልቁ ወሳኙ ነገር ግብይቱን እንዲማድረጉ ቁጥጥሩ ማድረጉ ሳይሆን በዘላቂነት አቅርቦትና ፍላጎቱን ማጣጣም እንዴት ይችላልው የሚለው ላይ መሰራት መቻል አለበት። ይሄን ለማድረግ ዋናው ምሱ ነው። አቅርቦትና ፍላጎቱ የሚጣጣም አይነት ቢሆን ነፃ ገበያ ብታውጅ በቂ አቅራቢ አለ ይወዳደራሉ። ያቱም አንዱ ከውድድር ወጣለው ቢል ሌላኛው አያስወጣው በፍላጎቱና አቅርቦቱ የተመጣጠነ ከሆነ ፍላጎቱና አቅርቦቱ ያልተመጣጠነ ከሆነ ግን ጥቂት ናቸው አንድ ላይ መርጅ ያረጋሉ ሲነርጂ የሚባል ነገር አለ ይስማማሉ ሲፈልጉ ምርት ወደኋላ ይላሉ ሲፈልጉ ምርት ወደፊት ይላሉና እንደዛ አይነት ነገር እንዳይኖር አቅርቦቱና ፍላጎቱ እንዲጣጣም ዘላቂ የሆኑ ስራዎችን መሰራት መቻል አለባቸው። እነዚህም ለማድረግ ነው ምንም ማድረግ አለበት። አንደኛ ለማምረት የሚያስፈልጉ ግብዓቶች አሉ። በተቻለ መጠን እነሱ እንዲሟሉ ድርጅቶችን ማገዝ። ኬንያ ዲጂታል የግብይት ስርዓትን በስፋት እየተገበረች ትገኛለች። ይህንን ዘመናዊ የግብይት ስርዓት በስፋት ለመተግበር በኬንያ የሚገኙ ነጋዴዎች ነፃ የኢንተርኔት አገልግሎት ተጠቃሚ የሚያደርግ ስርዓት ተግባራዊ ሆኗል። የኬቢሲን ዘገባ ማማንሽ ገኔ ታቀርባለች። በአፍሪካ ሀገራት የዲጂታል ወይም ዘመናዊ የግብይት ስርዓትን በመጠቀም በኩል ውስንነቶች ይስተዋሉ ነበር። ይሁን እንጂ በተለይም የኮሮና ቫይረስ ወረርሽኝ መከሰቱን ተከትሎ በርካታ የአፍሪካ ሀገራት የዲጂታል ግብይት ስርዓትን መጠቀም ጀምረዋል። ይህንን ቀልጣፋና ዘመናዊ የግብይት ስርዓት እየተጠቀሙ ካሉ የአፍሪካ ሀገራት ኬንያ አንዷ ናት። የዲጂታል የግብይት ስርዓትን በብዛት ነጋዴዎች እየተጠቀሙበት ይገኛሉ። ታዲያ የኬንያ ነጋዴዎች የዲጂታል ስርዓቱን በስፋት እንዲጠቀሙ ለማድረግ በሀገሪቱ መንግስት በኩል የተለያዩ ማበረታቻዎች እየተተገበሩ ይገኛሉ። ከነዚህ መካከል በንግድ ዘርፉ ለተሰማሩ የሀገሪቱ ዜጎች ነጻ የኢንተርኔት አገልግሎት ተጠቃሚ ማድረግ ቀዳሚ ሆኗል። ነጻ የኢንተርኔት አገልግሎቱም ባለፈው ህዳር ወር በይፋ ተጀምሯል። ይህ ነጻ የኢንተርኔት አገልግሎት በሀገሪቱ መንግስት መለቀቁ ነጋዴዎች ደንበኞቻቸውን ምንም ወጪ ሳይወጡ በቀጥታ በኦንላይን ለማግኘት አግዟቸዋልም ይላል የኬንያ ብሮድካስቲንግ ኮርፖሬሽን በድረ ገጹ። ታዲያ የዲጂታል ኢኮኖሚን ለማሳደግ ታላሚ የሆነው ነጻ የኢንተርኔት አገልግሎት ከፍተኛ ፍጥነት ያለው መሆኑ ደግሞ ነጋዴዎችን የበለጠ ስራቸውን በተቀላጠፈ መንገድ እንዲከውኑ አስችሏቸዋል። ነጻ የኢንተርኔት አገልግሎት መሰጠቱ በተለይም በዝቅተኛ የስራ ዘርፍ ለተሰማሩ የሀገሪቱ ነጋዴዎች ብዛት ያላቸውን ደንበኞች እንዲያፈሩ አድርጓልም ይላሉ የአገልግሎቱ ተጠቃሚዎች። ይህ ነጻ የኢንተርኔት አገልግሎት መለቀቁ የዲጂታል ስርዓቱን ከማሳደግ ባሻገር የንግድ ዘርፉም እንዲነቃቃ የሚያስችል አሰራር በመሆኑ ደስተኞች ስለመሆናቸውም ገልጿል። በኬንያ በተለያየ ስራ ዘርፎች የተሰማሩ ነጋዴዎች በተጨማሪም ዘመናዊ የግብይት ስርዓት በዚህ መልኩ እየተጠናከረ መሄዱ ለነጋዴዎችም ሆነ ለሸማቾች ጊዜና ጉልበት በመቆጠብ በኩል አስተዋጽኦ ከፍ ያለ ስለመሆኑም ዘገባው አመላክቷል። አሁን ካለው በተጨማሪም ነጻ የኢንተርኔት አገልግሎት በስፋት መሰጠት ቢቻል በተለይም የንግድ ዘርፉ ተጨባጭ ለውጥ እንዲያመጣና ለዲጂታል ኢኮኖሚውም ከፍተኛ ፋይዳ እንደሚኖረውም ነው ነጋዴዎች ያነሱት። የኬንያን ብሮድካስቲንግ ኮርፖሬሽን የዘገባ ምንጫችን ነው።
ተሾመ መረጃዎችን ጨርሻለሁ ጥሩ ጊዜ ተመኘው አመሰግናለሁ ሀብታሙ